የዲፕሎማሲ ንጉስ ወይስ የሸፍጠኞች ራስ? ፖለቲካ ቁማር ነው የሚለው ቢል አብስቶ የሚሰራው በዲፕሎማሲው መስክ ነው። በዚህ ፖለቲካ ቁማር በልቶ ለመክበር ተበልቶም ለመክሰር ወሳኙ ደግሞ ጡንቻና ጦር ሳይሆን ብልሃትና ጥበብ ነው። በዛሬው ያለማችን የዲፕሎማሲ ቁማር ታዲያ ይህን ተክኖ በቁማሩ ያሸነፈ ስኬታማ የሆነ ሰው ታሌራንድን ሆኗል መባሉ ተለምዷል። የስኬታማ ዲፕሎማት ቅጽል ስም ሊሆን የበቁት ቻርለስ ታሌራንድ የ19ኛው መቶ ክፍለ ዘመን የፈረንሳይ ፖለቲካን በመዘወር ስማቸው ገኖ በድርሳናት የሰፈሩ ናቸው። ታሌራንድ ፍጹም የማይዋደዱ እንዲያውም አንዱ ያንዱ አጥፊ የሆኑ ከግማሽ ደርዘን በላይ መንግስታትን በከፍተኛ ሹምነት አገልግለዋል። እንደ ሮቢስፌር ካሉ ነውጠኛ የፈረንሳይ አብዮት መሪዎች እስከ ፍጹማዊ ቀጥቅጦ ገዢው ንጉሥ ናፖሊዮን ቦናፓርት ድረስ አንድ ከሚያደርጋቸው ይልቅ የሚለያዩበት ቢበዛም ታሌራንድ ግን ለሁሉም አገልግል ብቻ ሳይሆን የየስርዓቱ ዋንኛ ሰው መሆናቸው ነው የሰውየውን ኃያልነት የሚያሳየው። ፍጹም ይታረቁ ዘንድ ለማይቻላቸውና የሚያመሳስላቸው አንድ ባህሪ ለሌላቸው የበዙ መንግስታት መስራታቸው ተአማኒነት የሌላቸው ከሃዲ የሚል ስም አሰጥቷቸዋል። በሌላ በኩል ደግሞ ከመንግስታት ተአማኒነት ይልቅ አገራቸውን ፈረንሳይ ያስቀደሙ በአስቸጋሪ የመከራ ዘመን ጥቅሟን ያስጠበቁና የታደጉ ብልህ ፖለቲከኛና ዲፕሎማት የሚሏቸው አልታጡም። ለአውሮፓ ሰላምና ተሐድሶም የላቀ አስተዋጽኦ አድርጓል ይሏቸዋል። የበዙት ተንታኞች ታሌራንድ በሁሉም መንግስታት የማይታመኑ ነገር ግን የማይተኩ የሸፍጥ ዲፕሎማትና ፖለቲከኛ መሆናቸው ላይ ይስማማሉ። የታሌራንድ ቤተሰብ ከፓሪስ የመሳፍንት የዘር ግንድ ይመዘዛል። ቤተሰቡ ምንም እንኳን የመሳፍንት ዘር ቢሆንም ባለጠጋ የሚሰኝ ግን አይደለም። ከዚህ በዘር ሐረጉ መሳፍንትነት የሚኩራራ ግና ሀብትን ብዛም ከሌለው ቤተሰብ የተወለደው ቻርለስ ታሌራንድ ደግሞ ውልደቱም ሳንካ ሆኖበታል። የዚህ ምክንያቱ ደግሞ ሲወለድ ጀምሮ አንድ እግሩ የሰለለ በመሆኑ ነው። ይህም ከሕፃንነቱ ጀምሮ አንካሳ አደረገው። በዚህም የተነሳ በቤተሰቡ የክብር ሞገስ አጣ። ምክንያቱም በቤተሰቡ የመሳፍንታዊ ክብር ወንድ ልጅ በወታደራዊ የማዕረግ ሰንሰለት ከፍ ከፍ ማለት ነውና ተቀባይነት ያለው። እናም ከውልደቱ የእግሩ ሰላላነት የተነሳ አንካሳ የሆነው ቻርልስ ታሌራንድ ደግሞ ለዚህ የሚበቃ አይደለምና ሞገስ ማጣቱ። ይህም ከቤተሰቡ ክብር ብቻ አይደለም ያሳጣው፣ ይልቁንም የቤተሰቡን መሳፍንታዊ ክብር ይወርስ ዘንድ የነበረውን ብኩርናውን ይነጠቅም ምክንያት ጭምር ሆነው እንጂ። በፈረንሳይ ጦር እስከ ሌፍተናንት ጀነራል ድረስ ለደረሱት አባት እግረ ሰላላውና አንካሳው ታሌራንድ ለውትድርና የማይበቃ በመሆኑ የቤተሰቡን መሳፍንታዊ ክብር ለመውረስም የሚበቃ አይደለምና። እናም ከቤተሰቡ የተለመደ የወታደራዊ የክብር እንጀራ ይልቅ ገና ከልጅነቱ ወደ ክህነት ቤተ ክርስቲያን አገልጋይነት ያደላ ዘንድ ወላጆቹ ወሰኑበት። ታናሽ ወንድሙ የቤተሰቡን የመሳፍንታዊ ብኩርናም የነጠቀው ታሌራንድ የቤተ ክርስቲያን ትምህርቱን ሊከታተል በፓሪስ ወደሚገኘው የቅድስት ሶልፓይን ትምህርት ቤት ገባ። በአርኮርት ኮሌጅም ስለ መለኮትና ፍልስፍናንም አጠና። የቤተሰቡን የመሳፍንት የክብር ስም በእግሩ ሰላላነትና አንካሳነት ያጣው ታሌራንድ በክህነቱ መንገድ የሚያግዘው አላጣም። የሬምስ ግዛት ሊቀ ጳጳስ እስከ መሆን የደረሱት አጎቱ አሌክሳንደር በዚህ ረገድ ይጠቀሳሉ። በሃይማኖት ትምህርቱ እጅግ የበረታው ታሌራንድ በ21 ዓመቱ ቅስና ሊቀበል በቃም። This is a man who is fully aware of his own intelligence. እሱ የራሱን አዋቂነት የተረዳ ነው፣ የማይደክምም ነው። እሱ በሚያስደንቁ ሁኔታም ፈተናዎችን ያለፈ ከመከራዎች የተረፈ ነው። ለዚህም ዋነኛው ምክንያት ሰዎች የእሱን ሐሳብ ቀድሞ ማወቅ ያለመቻላቸውና ያለማንበባቸው ነው። በ5 ዓመቱም በፈረንሳይ ቤተክርስቲያን ጠቅላይ ወኪል የሚል ሹመት ተሰጠው። ይህም በሮማ ካቶሊክ ቤተክርስቲያን የፈረንሳይ ንብረትን በሙሉ መቆጣጠር ነበር ስራው። እንዲሁም የቤተክርስቲያኗን መብት ሁሉ ማስጠበቅም ያካትታል። ቅስናን በተካነ በ20 ዓመቱ ገደማም የኦቶን ግዛት ሊቀ ጳጳስ ለመሆን በቃም። ለወራት ሳይዘልቅበት የዕድሜ ልክ እንጀራው ወደ ሆነው ፖለቲካ ገባ እንጂ። ታሌራንድ በውልደቱ እግረ ሰላላነትና አንካሳነት
የቤተሰቡን የመሳፍንታዊ ክብርን በወታደርነት ዘልቆ አያስጠብቅም በሚል ብክሩናውን ተነጥቆ ካህንነት እንጀራውን አደረገም። በስነ መለኮትም በፍልስፍናም ልቆ እስከ ሊቀጳጳ ሹመትም ሊደርስ በቃም። የክህነቱ እንጀራ ሀብት ቢያስገኝለትም በቤተሰቡ የመሳፍንታዊ ግን ሞገስ አልነበረውም። ይህም በታሌራንድ ቀጣዩ ውሳኔ ላይ የበዛ ተጽዕኖ አድርጓል ይላሉ የታሪክ ዋጥኞች። ምክንያቱም ያደገበትንም የተሾመበትንም ሀብት ያገኘበትንም ክህነቱንና ቤተ ክርስቲያንን የሚቃረን ነበርና ቀጣዩ እርምጃም። ዘመኑ በፈረንሳይ የህዝባዊ አመፅ አጥቢያ ነበረም። የንጉሣዊና የመሳፍንቱ አገዛዝ ማክተሚያም። ታሌራንድ በዚህ አመፃ ዘመን በተመሠረተው ብሔራዊ ምክር ቤት ሹመኛ ብቻ መሆን ሳይሆን ዋነኛ ሰው ለመሆንም በቃም። በመጀመሪያ የብሔራዊ ምክር ቤቱ ምክትል የነበረ ሲሆን ከጥቂት ጊዜያት በኋላ እንዲያውም ፕሬዝደንት ሆኖ አረፈው። አስገራሚው ነገር በሹመቱ ላይ ሹመት እየደራረበ ከፍ ከፍ ማለቱ አይደለም። በዚህ ምክር ቤት የሮማ ካቶሊክ ቤተ ክርስቲያንን የሚያፈርሱ ውሳኔዎች ሲተላለፉ ሁነኛ ሰው መሆኑ ነው። የሰብአዊ መብት የተባለው ሕገ መንግሥት ሲዘድቅ የካህናቱ የድሮ ሥልጣንና ክብር ሙሉ በሙሉ ያሳጣ ነበርና፣ ከሁሉ በላይ ደግሞ የቤተ ክርስቲያኗ ንብረቶች በሙሉ ተወርሰው የሕዝብ የሆኑ ዘንድ በሕገ መንግሥቱ መደንገጉ ነበር የታሌራንድ ሙሉ በሙሉ መለወጥ ማሳያ የሚባለው። ሲቀድም በቤተ ክርስቲያን ብቻ ተወስኖ የነበረውና ለጥቂት መሳፍንቶችና የተመረጡ ብቻ ይሰጥ የነበረው ትምህርትም ለብዙሃኑ በሙሉ ይሰጥ ዘንድ መደንገጉ ላይ ታሌራንድ ዋነኛ ሰው ሆኗል ይላሉ። ቻርልስ ታሌራንድ ከ18ኛው መቶ ክፍለ ዘመን የአውሮፓ ታላላቅ ዲፕሎማቶች አንዱ ነው። እንዲሁም የሁል ጊዜው ምርጥ ዲፕሎማት ማለት ይቻላል። የትምህርት ስርዓቱ የሶስት ማዕዘን ቅርጽ ይዞ ከታች ብዙሃኑ መሠረታዊ ትምህርት እያገኙ የበቁቱ ጥቂቶች እየተመረጡ ወደ ከፍተኛው ትምህርት እንዲያልፉ የሚልም ከ200 በላይ ገጽ ምክረ ሐሳብ መጻፉን ለዚህ እንዳብነት ይጠቅሳሉ። በዚህ በካቶሊክ ቤተ ክርስቲያን ላይ የበረታ ክንድ ባሳረፈው ሕገ መንግሥት ታሌራንድ ከረቂቅ እስከ ተግባራዊነቱ ድረስ ቁልፍ ሰው መሆኑን ድርሳናት ያመለክታሉ። ባሳደገውና ለሹመት ባበቃው ቤተ ክርስቲያን ላይ ጀርባውን መመለስ ብቻ ሳይሆን ማጥቃቱ ነው የመጀመሪያው የታሌራንድ ሸፍጥ የሚሰኘው። የሮማ ካቶሊክ ቤተ ክርስቲያንም ለዚህ ሥራው አውግዛ ገዘተችው። ታሌራንድም እንዲህ ከቀደመው ፍጹም ተቃራኒ የሆነ ለውጥ ማድረጉን አስመልክቶ ሲጠየቅ የሰጠው ምላሽ እስከ ዛሬ ድረስ ይጠቀስለታል። ጅል ብቻ ነው ሐሳቡን የማይቀይረው የሚል ነበርና መልሱ። በነሮብስፒየር የሚመራው የቀለጠው የፈረንሳይ አብዮት በተከሰተ ጊዜ ግን የታሌራንድ የፖለቲካ ከፍታ እንደ ቀደመው ሊዘልቅ አልቻለም። የንጉሣውያን ቤተሰቦችና የመሳፍንቱን አንገት ከመቀንጠስ ወደ ኋላ ያላለው የፈረንሳይ አብዮት ታሌራንድን በቀደመው የፖለቲካ ከፍታ ሞገሱ እንዲቀጥል ባይፈቅድም የዲፕሎማቲክ ልዑክ ግን ማድረጉ አልቀረም። በአብዮቱ ሰዎች ዘንድ የብሪታንያን ንጉሣውያን ሊያግባባ የሚችል ታሌራንድ መሆኑ መታመኑ ነው። ለዚህ ምክንያቱም ከፓርላማ ወንበሩ አግደውት በቤቱ ሥራ ከፈታበት ጠርተው ፈረንሳይ ከኦስትሪያ ጋር በምታደርገው ጦርነት እንግሊዝን ያግባባ ዘንድ ልዑካቸው አድርገው በአምባሳደርነት ማዕረግ ላኩት። በቀዳሚው ጉዞም የእንግሊዝ ንጉሣውያን ቤተሰብን ማሳመን ችሎ ነበረም። የአብዮቱ መሪዎች ለሁለተኛ ጊዜ ሲልኩት ግን ሁሉም ነገር ተበላሻሸም። ምክንያቱም ስሙና ምግባሩ ለእኛም አገር የተረፈው ቀይ ሽብርን የፈረንሳይ አብዮት መሪዎች መጀመራቸው ነበረም። የፈረንሳይ ንጉሣውያን ቤተሰቦችና መሳፍንቱን እንዲሁም የአብዮቱ ጠላቶች የተባሉትን በሙሉ በቀይ ሽብሩ አንገታቸው መቆረጡ እንግሊዛውያኑ የሚቀበሉት አልነበረምና ነው። ወደ ፈረንሳይ ቢመለስም ለራሱም የሚያሰጋው ነበረና በፍጥነት እንደገና ወደ እንግሊዝ ተመለሰም። መክረሃለሁ፣ በመንግሥትና በሀገር ታሪክ ውስጥ የአንድ ሰው አገልግሎት ለሀገሩ ሲሆን ለመንግሥት የሚሰጠውን ሥራ የሚያቆምበት ይሆናል። አብዮቱ ቀይ ሽብር ከተረፉት ጋር በእንግሊዝ ስለ ፈረንሳይ ቀጣይ ዕጣ ፈንታ ቢመክርም የለንደን ሹሞች ለፓሪሶቹ አሳልፈው ሊሰጡት መሻታቸውን ባወቀ ጊዜ ወደ አሜሪካ ሸሸም። ታሌራንድ የፈረንሳይ አብዮት ይመጣ ዘንድ ጥርጊያውን ያቀና እንደሆነ ይታመናል። የንጉሣውያንና የመሳፍንት ቀበኛ በሆነው አብዮት ሳይበላ መትረፉ ብቻ ሳይሆን እንደ አምባሳደርም ተደራዳሪ ልዑክ ሊሆን በቃም። ይሁንና የአብዮቱ ቀይ ሽብር እሱንም ዘግይቶ እንደሚበላው በተረዳ ጊዜ ወደ እንግሊዝ ከዛም ወደ አሜሪካ አቀናም።
ይህም የታሌራንድ ከመከራ ዘመን የመትረፍ ጥበብ አንዱ ማሳያ ነው ይባልለታል። የታሌራንድ የአሜሪካ የሶስት ዓመታት ያህል ቆይታ ከዚህ ቀደምም ከመጪውም የተለየ ለመሆን በቃም። በካህንነቱ እስከ ሊቀ ጳጳስ ደርሶ የነበረው በፖለቲከኛነቱም የፈረንሳይ ብሔራዊ ምክር ቤት ፕሬዚደንት ካባ የለበሰው ታሌራንድ በአሜሪካ በሀገራችን ደላላ የምንለው አይነት የባንክ ወኪልነት ነበርና እንጀራውም። ሸቀጦችንና ሪል ስቴቶችን በወኪልነት በማሳቹሴት ለሚገኙ ባንኮች ነበርና የሚያሻሽጠው። ለፈረንሳያን የተከበረው ካህናቸውና ፖለቲከኛቸው በአሜሪካ የንግድ ወኪል መሆኑ አልነበረም ያስደነገጣቸው። ይልቁንም ከካሪቢያን ደሴት የመጣች ወይዘሮን ቅምጥ መያዙ ነበር እንጂ። እንዲህ ተቃርኖ ለበዛበት የአሜሪካ ሕይወት የዳረገው የፈረንሳይ አብዮት ከመሪዎቹ እነ ሮብስፒየርን በልቶ ማክተሙ ታሌራንድ እንደገና ወደ ሀገሩ ይመለስ ዘንድ እድል መፍጠሩ አልቀረም። ይሁንና በአብዮቱ መሪዎች በሀገር መክዳት የሚፈለጉ ሰዎች መዝገብ ላይ የሰፈረ በመሆኑ ወደ ፈረንሳይ መመለስ ቀላል አልነበረም። ከአብዮቱ በኋላ የተመሠረተው ዳይሬክቶሪ የተባለው አስተዳደር ሰዎችን ለማሳመን የመረጠው ደግሞ ማዳም ስቴላን ሆነም። ማዳም ስቴላ ታሌራንድ ለፈረንሳይ ይጠቅማል ከሚሉ ወዳጆቹ አንዱ ነበሩና ሹሞቹን ባላቸው ግንኙነት ተጠቅመው አግባቡለት። በጥቁር መዝገብ በሀገር ክህደት ሰፍሮ የነበረው ስሙም ተሰርዞ ለፈረንሳይ ምድር በቃ። የሚገርመው እንደተመለሰም ከአብዮቱ በኋላ በተመሠረተው ዳይሬክቶሪ መንግሥትም የውጭ ጉዳይ ሚኒስትር ለመሆን መብቃቱ ነው። በዚህ ዘመን የፖለቲካ ሕይወቱ ይበልጥ ሸፍጠኛነቱ የታየበት እንደሆነ ይነገራል። ቀዳሚው የፈረንሳይ መንግሥት ከአሜሪካ በማሳቹሴትስ ሊፈጽመው የነበረውን ግዢ ሲደራደር የተፈጠረ ነው። በዚህ ድርድር አሜሪካኖቹ ታሌራንድ ጉቦ ጠይቆናል ብለው በሽያጩ አፈሩ። ይህም በታሌራንድ የዲፕሎማቲክ ሕይወት የሽንፈት ታሪክ ብቻ ሆኖ አልቀረም። ጦር እስከ ማማዘዝ ሊደርስ የበቃ ስህተት ተደርጎም ተጽፎ ይገኛል። ሌላው ዳይሬክቶሪ ለሚባለው መንግሥት የውጭ ጉዳይ ሚኒስትር ሆኖ እየሠራም ለሥርዓቱ አፍራሽ ድጋፍ መስጠቱ ነው። ታሌራንድ የፈረንሳይ ቀጣዩ መሪ በወቅቱ ጄኔራል የነበረው ናፖሊዮን ቦናፓርት መሆኑን ቀድሞ መረዳቱን የበዙ የታሪኩ ጸሐፊዎች ያደንቁለታል። ታሌራንድ ግን ቀድሞ ከመረዳትም በላይ ናፖሊዮንን በግልጽ ይደግፍ ነበረም። ናፖሊዮን በሰሜን አፍሪካና በኢጣሊያ ዘመቻው ይገፋ ዘንድ የማበረታቻ ደብዳቤ እስከ መጻፍም ደረሰም። በዚህም ከናፖሊዮን የወዳጅነት ሞገስ ቢያገኝም ዳይሬክቶሪ በሚባለው መንግሥት መሪዎች ግን እንደ ካሃዲ መታየቱ አልቀረም። ታሌራንድም ሊወድቅ አንድ ሳምንት ከቀረው መንግሥት ጋር ከመንገታገት ለመጪው መሪ ወዳጅነት እንጀራ መጋገር ይበልጣል በሚል ሥልጣኑን መልቀቁም ሌላው የፖለቲካ ቁማርተኝነቱን የሚያሳይ የሸፍጥ ብልሃቱ ነው ይባልለታል። የክህነት ሕይወቱን ለውጦ ለፖለቲካ ሥልጣን ያበቃው የፈረንሳይ አብዮት በመጨረሻም ለእሱም በትሩ እንደማይቀርለት ሲያውቅ ወደ አሜሪካ ለስደት ተዳረገም። ባልተለመደ የሕይወት መንገድ የባንኮች ወኪል ሆኖ የአሜሪካ የስደት ሕይወቱን ገፋም። የፈረንሳይ አብዮት መሪዎቹን በልቶ ዳይሬክቶሬት የተባለው መንግሥት ሲመሠረት ታሌራንድ ወደ ፖለቲካው እንደገና ተመልሶ የውጭ ጉዳይ ሚኒስትር ሊሆን በቃም። በዚህ ዘመንም ግን የፖለቲካ የሸፍጥ ቁማር መጫወቱን አልቶም ይሉናል የታሪክ አጥኚዎች። ቀጣዩ የፈረንሳይ መሪ ጄኔራሉ ናፖሊዮን ቦናፓርት መሆኑን ተረድቶ ድጋፍ መስጠቱን እዚህ ላይ ለሸፍጥ ፖለቲካው እንደ ምሳሌ ይጠቅሳሉ። የታሌራንድ ለናፖሊዮን የሰጠው ይፋዊ ድጋፍ ሥልጣኑን ቢያሳጣውም ከፖለቲካ ቁማሩ ግን አላገደውም። ለናፖሊዮን ወደ ሥልጣን መምጣት እንዲያውም ከታናሹ ሉሲየን ቦናፓርት ጋር በህቡ መሥራቱን ገፋበት እንጂ። እናም ናፖሊዮን ቦናፓርት ወደ ሥልጣን የመጣበትን መፈንቅለ መንግሥት ታሌራንድ ከናፖሊዮን ታናሽ ወንድም ሉሲየን ጋር ያቀነባበረው ነው ይላሉም። ለቀደመው የንጉሣዊ አስተዳደርና የክብር ሥርዓታቸው ጥላቻ የነበረው ናፖሊዮን ግን ንጉሥነትን አልጠላም። ይሁንና የንጉሥነቱን ዘውድ ባህልና ሥነ ሥርዓት ጥሶ ለራሱ በመድፋት አሳየ እንጂ። እንዲህ የንጉሣውያን ዘር ሳይኖረው በፈረንሳይ ዙፋን ላይ የተቀመጠው ናፖሊዮን ቦናፓርት ለመንግሥቱ ከመረጣቸው አንዱ እንዲያውም ቀዳሚው ታሌራንድ ለመሆን በቃም። ሥልጣን እንዲህ ስለ ደገፈው ሳይሆን ባያምነውም ለመንግሥቱ እጅግ ማስፈለጉን የማይክድ በመሆኑ ነው ናፖሊዮን ታሌራንድን የመረጠው ይባልለታል።
ቻርልስ ታሌራንድ ባርባራት አመቱ ተመልሶ የውጭ ጉዳይ ሚኒስትር በመሆኑ ሳይሆን ጅጌ ተከበረ እንዲሁም ወሳኝ ሹም በመሆኑ በናፖሊዮን ቦናፓርት ዘመን ላንቱታ ክብር የበቃበት ሆነ። እንዲያውም የታሪኩ አጥኚዎች ታሌራንድ በዚህ ዘመን የመንግስቱ ሁለተኛ ሰው ለመሆን በቅቷል ይላሉ። ከናፖሊዮን በመቀጠል ሌላው ቀርቶ ሁለተኛ ሰው ናቸው ባይባሉ እንኳን ጅጌ ተከበረ ቦታ የሚሰጣቸው አማካሪ ናፖሊዮን የሚነግራቸውን ከመሬት የማይጠልባቸው የበዛ ተጽዕኖ የነበራቸው ፖለቲከኛ ሲሉም በተዘዋዋሪ የሥርዓቱ ሁነኛ ሰውነታቸውን ይገልጻሉ። ናፖሊዮን አውሮፓን ሊጠቀልል ባሰበው ዘመቻው የዲፕሎማሲ ጫወታውን በውጭ ጉዳይ ሚኒስትርነት እንዲጫወቱ ነው ታሌራንድን የመረጠው። የሚገርመው ናፖሊዮን ታሌራንድን እንደሾመም ብዙ በደል ያደረሰባት የካቶሊክ ቤተ ክርስቲያን ግዝቷን አንስታ ይበልጥ ባለ ክብር ማድረጓ ነው። ታሌራንድም ናፖሊዮንን በዲፕሎማሲ ጫወታቸው አላሳፈሩትም። ከጀርመን የሪሂን ወንዝ ዳርቻ ናፖሊዮን በእጁ እንዲያደርግ ያስቻሉት ታሌራንድ ናቸው ሲሉም እንደ ምሳሌ ይጠቅሳሉ። ናፖሊዮን ትንሽም ሰበብ ፈልጎም በጦርነት ግዛት ማስፋት እንደሚፈልግ የሚያውቁት የአውሮፓ ነገሥታት የውጭ ጉዳይ ልዑኩን ታሌራንድን በታላቅ አክብሮትና እንክብካቤ ይቀበሏቸው እንደነበረም ይነገራል። ጮሌው ታሌራንድ ታዲያም በዚህ ዘመን የራሳቸውንም የፖለቲካ ቁማር መጫወታቸው አልቀረም። ከዚህ ጫወታቸው አንዱ ከአውሮፓዎቹ ነገሥታት በተለይ ከሩሲያ፣ አውስትሪያና ከፐርሺያ ነገሥታት ጋር የጠበቀ ወዳጅነት መመስረት ነው። ሌላው ግን ነገሥታቱ የናፖሊዮንን ወረራ እንዲያስቆሙላቸው ባላቸው ጽኑ ፍላጎት የተነሳም እያስፈራሩ ጉቦ ተቀብለዋል የሚለው ነው። በዚህ ሂደት ታሌራንድ ከ10 ሚሊዮን የፈረንሳይ ፍራንክ በላይ ማጋበሳቸው ይነገራል። ታሌራንድ ግን የመንግሥትን ሥራ በከውንም በአጋጣሚው ለሥራዬ ከወዳጆቼ የተሰጠኝ ነው ይላሉ። ይህም ምንም ጥፋት አይደለም፣ ኃጢአትም የለበትም ባይ ናቸው። ታሌራንድ በናፖሊዮን ቦናፓርት ዘመን እጅግ ከፍ ያለ የፖለቲካ ሥልጣን ያላቸው ባለጠጋም ለመሆን የበቁበት ነው። በዚህ ዘመንም ነው ቁባታቸው የነበሩትን ካትሪን ግራንድን ያገቡት በናፖሊዮን ግፊት። ናፖሊዮንም ከውጭ ጉዳይ ሚኒስትርነታቸውን በተጨማሪ የቤኔቬኔቶ ልዑል ሲልም ማዕረግ ጨምሮ ግዛትም ሰጣቸው። የቫሌንካያ ሁዳድ በሚባለው ከቤተ መንግሥት የማይተናነስ ታላቅ እልፍኝ ያስገነቡትም በዚሁ በናፖሊዮን ዘመን ነበረም። የንጉሶች ምግብ አብሳይ የሚባለውን ካርሜልን ቀጥረው ለአውሮፓ ነገሥታትና ታላላቅ ሰዎች ግብር በመጣል ግብዣ የሚያበዙ ቅንጡ የተባሉትም በዚህ ዘመን ነው። እንዲህ ለሥልጣን ከፍታና ክብር እንዲሁም ለባለጥግነትም በበቁበት ናፖሊዮን ላይም መሸፈጣቸው አልቀረም። ለዲፕሎማቲክ ተልእኮ በላካቸው ጊዜ ታሌራንድ ግን ከሩሲያ፣ አውስትሪያና ፐርሺያ ነገሥታት ጋር ሊጥሉት ማሴራቸውን ናፖሊዮን ራሱ ያውቅ ነበር ይባላል። እንዲሁም በንዴት ጦፎ ይቆጣቸው እንደነበረም ይነገራል። አንተ ማን እንደሆንክ አውቃለሁ። ሌባ፣ ፈሪ፣ በፈጣሪ ማታምን፣ በሕይወት ማንንም በታማኝነት አገልግለህ አታውቅም። አንተ በፍጹም ታማኝነት ምን እንደሆነ አታውቅም። አንተ አባትህን ለቅንጣት ወርቅ የምትሸጥ። ታሌራንድ በናፖሊዮን ላይ ማሴራቸው በተጠባጭ የተረጋገጠ ነው ይላሉ ተንታኞቹም። ለዚህ ምክንያቱ የናፖሊዮን አውሮፓን በጦርነት የመጠቅለል ሐሳብ አልወደዱትም የሚል ነው። አይደለም ያው ከቀድሞ ጀምሮ የተጠናወታቸው የሸፍጥ ፖለቲካ ቁማር ነው የሚሉም አልታጡም። በዚህም ተባለ በዛ ናፖሊዮን ሸፍጣቸውን አውቆ እንኳን በክህደት ሲከሳቸው፣ ታሌራንድ ግን ባለመረበሽ ነበር የሚመልሱት። What a pity that such a great man እንዲህ ያለ ታላቅ ሰው በጽኑ ሲታመም እንዴት ያሳዝናል። ታሌራንድ የናፖሊዮን ጦርነት አውሮፓን ያጠፋል ብለው ነው? አይደለም የተለመደው ሸፍጠኝነታቸው ነው በናፖሊዮን ላይ ያሴሩበት የሚሉ ምክንያቶች ቢኖሩም የበዙቱ ተንታኞች ግን ታሌራንድ አሁንም የናፖሊዮንን መውደቅ ቀድመው ተረድተዋል በሚለው ይስማማሉ። ታሌራንድ እንደ ከዱት ያወቀው ናፖሊዮን ከሥልጣናቸው ማስወገዱ አልቀረም። በዚህ ዘመን ታዲያ በብረት ሊያሸንፉት ለተነሱት ለሩሲያ፣ አውስትሪያና ፐርሺያ ነገሥታት መረጃ ይሰጡ እንደነበረ ይነገራል። በአውስትሪያ ላይ ናፖሊዮን የከፈተውን ጦርነትን በመተቸት መታወቃቸው አልቀረም። ይህን ሁሉ እያወቀ አሮጌ ሸክላ ቢነኩት ይሰበራል ብሎ ናፖሊዮን እንደተዋቸው ይነገራል።
ታሌራንድ ግን ናፖሊዮን ለመጣል በፓሪስ ለተመሰረተው የጊዜያዊ መንግስት ይበልጥ ተጉም። እንዲያውም የጊዜያዊ መንግስቱ ፕሬዝዳንትም ለመሆን በቁም። ከናፖሊዮን በኋላም ንጉስ 18ኛ ወደ መንበር እንዲመጡ የላቀውን ስራ የተወጡትም እሳቸው ናቸው ይባላል። የሚገርመው በዚህ መንግስትም የውጭ ጉዳይ ሚኒስትር ሆነው መቀጠላቸው ነው። በተለይ በዚህ ዘመን ግን ፈረንሳይ ተሸናፊ አገር ናትና አሸናፊዎቹ ግዛቷን ሊቀራመቱ አቆቁቦ የነበሩበትን ሴራ ማክሸፋቸው እስካሁንም በሀገራቸው የተከበሩ አድርጓቸዋል። ይሁንና የሪሂን ወንዝ ዳርቻ ግዛቶችን ለጀርመን እንዲሰጥ መስማማታቸው ለአንደኛው የዓለም ጦርነት ምክንያት የሆኑ በማለት የሚከሷቸውም አልታጡም። ለመጣው መንግስታት መስራት ብቻ ሳይሆን የሚመጣው መንግስት ቀድሞ አውቆ መጫወት የሚችሉ ታሌራንድ በሊዩስ 18ኛ መንግስት ዘመን ተቃውሞ በዛባቸው። ከውጭ ጉዳይ ሚኒስትርነታቸውም ለቀቁ። 15 ዓመታትም ሽማግሌው ባለ ስልጣን እየተባሉ መንግስትን ሲተቹ ዘለቁ። ንጉስ ፊሊፕ ስልጣን በያዘ ዘመን ደግሞ እንደገና ለሹመት ተጠሩ። ፈረንሳይ የበዛ ጥቅም ባለባት በእንግሊዝ አምባሳደርነት ነበር ሹመታቸው። ለአራት ዓመታት በቆየው የአምባሳደርነት ሹመታቸው ንጉሳቸውን አላሳፈሩም ይባላል። በዚህ ዘመን በተለይ ለቤልጅየም ነጻ ሀገርነት የተጫወቱት ሚና የበዛ ስፍራ እንዳለው ይነገራል። እንዲህ በፈረንሳይ የ19ኛው መቶ ክፍለ ዘመን ከግማሽ ደርዘን በላይ መንግስታት ጋር ፖለቲካ የቆመሩት ታሌራንድ የዛሬ 176 ዓመት አርፈው በታላቁ ሁዳዳቸው ቫሌንካይ አቅራቢያ ተቀበሩ። ሲወለዱ እግረ ሰላላ በመሆናቸው ለውትድርና ብቁ ባለመሆናቸው የቤተሰቡን መሳፍንታዊ ብኩርና ያጡት ታሌራንድ ክህነትን እንጀራ ቢያደርጉም አልዘለቁበትም። እንዲያውም እስከ ሊቀ ጳጳስ የደረሱባትን የካቶሊክ ቤተ ክርስቲያን ፖለቲከኛ ሆነው ዘመቱባት። በስተ መጨረሻ ሕይወታቸው በንስሐ ቢመለሱም በግል ሕይወታቸው ቅንጦትን የሚወዱ ዕቁባትን የሚያበዙ ናቸው። ግና በይፋ የዘር ሐረጋቸውን የቀጠለ ልጅ የላቸውም። ከአንድም እስከ አራት ልጆች ነን የሚሉ ሰዎች ግን አልጠፉም። በፈረንሳይ ከግማሽ ደርዘን በላይ መንግስታትን ከመቃየር ጀርባም ያሴሩና ለከፍተኛ ሹመት የበቁት ቻርልስ ታሌራንድ በአውሮፓ ፖለቲካም የበዛ ስፍራ አላቸው። ኮሚኒስቱ ካርልስ ማርክስ እንኳን ሳይቀር በአውሮፓ የተሃድሶ ዘመን የላቀ ሚና አላቸው ካላቸው ሶስት ሰዎች አንዱ ታሌራንድ ናቸው። ሊቭድ ትሩ ሉዊ ዘ16ንዝ ኤንድ ሂዝ ቢሄዲንግ ትሩ ዘ ሬቮሉሽን እሱ በሊዩስ 16ኛ ዘመን አልፏል። አንገታቸውም ሲቀላ ነበረ። በቤቱ ውስጥ በዳይሬክተሪውም ውስጥ አልፏል። በናፖሊዮን ዘመንም ነበረ። እንዲሁም ናፖሊዮንንም በቅጥታ ተቃውሟል። ይህ ፍጹም የተለየ የስልጣን አገልጋይነት ነው። የበዛ ስሜታዊነት ሐዘንን ይፈጥራል። የበዛ ስሜት ማጣት ደግሞ ወንጀልን። በአንድ በግ ከሚመራ መቶ የአንበሳ ጦር ይልቅ በአንድ አንበሳ የሚመራ መቶ የበግ ጦር ፈራለው በሚሉት አይነት ጥቅሶቻቸው የሚታወቁት ታሌራንድ ዓለምም ፈረንሳይን በተቃርኖ ታስታውሳቸዋለች። ገሚሱ የማይታመኑ ከሃዲ ይሏቸዋል። ገሚሱ ደግሞ የፖለቲካን ቁማር የየወቅቱን ሁኔታ ቀድሞ በማወቅ የሚጫወቱ የዲፕሎማሲ ንጉሥ ያደርጓቸዋል። የበዙቱ ግን የማይታመኑ ነገር ግን መተኪያ የሌላቸው ስለነበሩ ሁሉም መሪዎች እንዲመርጧቸው ያስገደዱ ኃያል ሰው ሲሉ ይጠሯቸዋል።